በዚህ መሰረት እሳቸውም እንዳሉት በየደረጃው ምክር ቤት ተቋቁሟል። የፓርቲዎቹ ችግር ሲኖር መጀመሪያ የሚደረገው ነገር ችግሩን ለምክር ቤት ማቅረብ ነው። ምክር ቤቱ እንዳስፈላጊነቱ አጣሪ አካል ይሰየማል። አጣርቶ መረጃውን ይዞ ይቀርባል። ሲጣራ ከሳሽም ተከሳሽም ባሉበት ነው የሚጣራው። ተጣርቶ ለምክር ቤቱ ይቀርብና ምክር ቤቱ የመጨረሻ አቋም ይዝበታል። የተስማማነው አሰራር ይህን ይመለከታል። በዚህ መሰረት ለመሄድ ሙከራ አልተደረገም አልልም። በዚህ መሰረት ለመሄድ ሙከራ ተደርጓል። መኢአድ ያነሳቸው ክርክሮች ነበሩ። በደል ተፈጽሞብናል፣ ወንጀል ተፈጽሞብናል፣ ተቀጥቅጠናል፣ ተደብድበናል፣ ተዘግቶብናል፣ ምን ሆናል ብሎ ያቀረባቸው ክሶች ነበሩ። እነዚህን ክሶች በስነ ምግባር ደንቡ መሰረት እናጣራቸው ተብሎ ከሳሽም ተከሳሽም ባለበት ወደ ታች ወርደው አጣርተው መጥተው የተከበሩ አቶ ልደቱ ፓርቲ ባለበት ሪፖርት ቀርቧል። ሪፖርቱ የሚለው ውንጀላው በአብዛኛው የተዛባና የተሳሳተ እንደነበረ ነው። መረጃ ያለው ምንም ነገር እንዳልቀረበ ነው። ከዛን ጊዜ ወዲህ በዚሁ መልኩ የስነ ምግባር ደንቡ ባስቀመጠው መልኩ ክስ ወንጀል ተፈጽሞብናል የሚል ክስ ቢቀርብ ተጣርቶ እርምጃ የሚወሰድበት ስርዓት አለ። ይሄ በፓርቲዎች መካከል በተስማሙበት አኳኋን የሚፈጸም ነው። ከዛም ውጪ መንግስት ህግ የማስከበር ግዴታ ስላለው ከፓርቲዎች መድረክ ውጪ በቀጥታ ወደ መንግስት ቀርቦ መንግስት እርምጃ ሊወስድ ይችላል። መረጃ ከቀረበለት አሁን ተከበሩ አቶ ልደቱ ያው ዛሬ ያነሷቸው ጥያቄዎች በስነ ምግባር ደንቡ ውስጥ በተካተተው አኳኋን የቀረቡ አይደሉም። ላስታ አካባቢ እንደዚህ አይነት ነገር ተፈጽሟል አላውቅም፣ ተፈጽሞ ሊሆን ይችላል። የእኛ ሰዎች ከፈጸሙት እጃቸው መቆረጥ አለበት፣ ፊዚካሊ ሳይሆን በአስተሳሰብ። ሳይፈጽሙ ተወንጅለው ከሆነ ደግሞ የወነጀላቸው ሰው ምላሱ መቆረጥ አለበት፣ ፊዚካሊ ሳይሆን በአስተሳሰብ። እዚህ ሆኜ ግን ተደርጓል አልተደረገም ልል አልችልም። ተገቢና ትክክል ይሆን የነበረው በስርዓቱ መሰረት ላስታ ላይ፣ ላሊበላ ላይ እንደዚህ አይነት ወንጀል ተፈጽመዋል በኢህአዴግ ተብሎ ቢቀርብ ልክ መኢአድ ያቀረበውን ክስ በተመለከተ እንደሄድንበት እዚህም ላይ ከሳሽም ተከሳሽም ባሉበት ወደ ቦታው ተሄዶ ተጣርቶ ስህተት ከተገኘ በእኛ በኩል ስህተት ከተገኘ ያለ ምህረት ነው የምንቀጠው። ስለዚህ ስርዓቱን ተከትሎ ቢሄድ ገንቢ ይሆናል። ከስርዓቱ ውጪ በእንደዚህ አይነት መድረኮች እሰጥ አገባ ውስጥ የገባን እንደሆነ ገንቢ አይሆንም። እስከማውቀው ድረስ ላሊበላ ላይ ፖስተሮች ተቀደዋል። የመኢአድ ፖስተሮች ብቻ የተቀደዱ አልመሰለኝ፣ የኢህአዴግ ፖስተሮችም ተቀደዋል። እናጣራዋለን በጋራ ሆነን። ፖስተር የቀደደ ሽፍታ ማን እንደሆነ እናጣራለን። ምክንያቱም ፖስተር የቀደደ ሰው ሽፍታ ነው። የማንም ፓርቲ ሽፋን ይሸፈን ጉዳያችን አይደለም። የኢህአዴግ ፓርቲ አባል ይሁን የኢደፓ አባል ይሁን ፖስተር የሚቀድ ሰው ሽፍታ ነው። እንደ ሽፍታ መታየት ያለበት ወንጀለኛ ነው። ስለዚህ እንደዚህ አይነት ሽፍታ ላሊበላ ከተማ ውስጥ መሽጎ ካገኘ ነው በጋራ ሆነን አጣርተን ያን ሽፍታ ነቅሰን አውጥተን ተገቢውን ቅጣት እንቀጣዋለን፣ መቅጣትም ይኖርብናል። ከሃይማኖት ጋር በተያያዘ የተነሳው አቶ ልደቱ ያሉት ነገር እንደዚሁ ላስታ አካባቢ እንደዚህ አይነት ሁኔታ ተፈጥሯል የሚል
ስሞታ ቀደም ሲል ለያደጋ መራራ አባላት ገልጾ እንደነበሩ ሰምቻለሁ። በነሱ በኩል ነገሩን ሰምቻለሁ። እገሌ እንደዛ አይነት ሃይማኖት አለው። በዚህ ምክንያት ለምርጫ ብቁ አይደለም የሚል ቅስቀሳ የሚቀሰቅስ ኢሃደግ ካለ ያ ኢሃደግ አይደለም። የኢሃደግ ቀንደኛ ጠላት ወራዳ ፍጥረት ነው። አሁንም ልድገመው። አቶ ልደቱ ሃይማኖታቸውን ቀይረዋል በእንደዚህ አይነት መልኩ ሃይማኖት አዲስ ሃይማኖት አምጥተዋል ብሎ የቀሰቀሰኛ ሰው ካለ ያ ሰው የኛ አይደለም፣ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። ይሄ ከኢህአዴግ ጋር በምንም መልኩ ሊገናኝ የማይችል የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ ኢህአዴግ ጋር መጠጋት አይገባው። ማንም ሰው ቢሆን የሻገት አመለካከት ይዞ ኢህአዴግ ጋር መጠጋት የለበትም። ስለዚህ አቶ ልደቱ እንደዚህ ያደረገ ኢህአዴግ ካገኙ ድርጅታችንን ለማጽዳት ይተባበሩን ዘንድ እንጠይቆታለን። እንደዚህ አይነት ቆሻሻ ወደ ድርጅታችን እንዲጠጋ ስለማንፈልግ። በሌላ በኩል ዶክተር መራራ ያነሷቸው ጥያቄዎች አሉ። አንድ ነገር ታሳቢ ያደረጉ አይደሉም። ይኸውም ድርጅታቸው ዓለም አቀፍ ደረጃውን የጠበቀ የስነ ምግባር ደንብ፣ ዴሞክራሲያዊ የስነ ምግባር ደንብ እዚህ ኢትዮጵያ ውስጥ የተፈለሰፈ ሳይሆን ዓለም አቀፍ ደረጃውን የጠበቀ የስነ ምግባር ደንብ ቀርቦላቸው ድርጅታቸው በዚህ ዓለም አቀፍ ደረጃውን የጠበቀ ዴሞክራሲያዊ ህገ ደንብ መተዳደሪያ ደንብ መሰረት ለመስራት ፈቃደኛ መሆኑን ተጠይቆ በተደጋጋሚ ተለምኖ አልፈርምም ያለ ድርጅት ነው። በህጋዊ አሰራር አልገዛም ያለ ድርጅት ነው። ለመገዛት ፈቃደኛ አይደለሁም ያለ ድርጅት ነው። ተገዶ በህግ እንዲቀበለው የተገደደ ድርጅት ነው። ወዶ ዴሞክራሲያዊ የትግል አግባብን ለመውሰድ ያልፈቀደ ድርጅት ነው። ስለ ዴሞክራሲያዊ የትግል አግባብ ለመከራከር የሞራል ብቃቱ የሚጎድለው ድርጅት ነው። ሁለተኛ፣ ተደበደብን፣ ተቀጠቀጥን የሚለው ወሬ ለመጀመሪያ ጊዜ ዛሬ ሰማነው አይደለም። እርስ በርሳችሁ ተቀጣቅጣችሁ ስታበቁ ኢህአዴግ ቀጠቀጠን ብላችሁ ስታወግዙ እጅ ከፍንጅ ተይዛችኋልና። ሶስተኛ፣ ምንም እንኳን የስነ ምግባር ደንቡን ባትቀበሉ፣ ምንም እንኳን በዴሞክራሲያዊ ትግል አግባብ ለመሄድ ፈቃደኝነት ቢጎላችሁም፣ ነገር ግን በዜጎች በዜግነታችሁ ህገ መንግስቱ የሚያስከብርላችሁ መብት አለ። በህገ መንግስታዊ መብታችሁ መሰረት ስትቀጠቀጡ እስከነ ማስረጃው ለሚመለከተው አካል ማቅረብና መፍትሄ ማግኘት ትችላላችሁ። ለምሳሌ ድምጽ ቆጣሪዎቹ የኢህአዴግ ተላላኪዎች ናቸው ተብሏል። መተዳደሪያ ደንቡ ህጉ ይህን አይፈቅድም። ስለዚህ የኢህአዴግ አባል የሆነ ሰው በድምጽ ቆጣሪነት የትም ቦታ ከተገኘ ማንኛውም ፓርቲ የመጠቆም መብት አለው። በጥቆማው መሰረት ደግሞ መንግስት እርምጃ የመውሰድ ግዴታ አለበት። ህጉና ስርዓቱን ተከትሎ የሚሄድ ፓርቲ፣ በህግና በስርዓት የሚያምን ፓርቲ የሚያደርገው ይህንን ነው። በተጨባጭ ማስረጃ ላይ ተመስርቶ
እንደዚህ አይነት በደል እዚህ ቦታ ላይ ተፈጽሟል ብሎ ለሚመለከተው አካል ማቅረብ ነው።